የምትነግረን ነገር ይኖር ይሆን? አዎ። ሁለታችሁና ሌሎች 3 ሰዎች ለትልቅ ዓላማ ታጭታችኋል። እሱን ነገር ደጋግመን ሰምተናል፣ እናውቀዋለን። ይልቅ ማወቅ ያልቻልነው ዓላማውን ነው። ክንዳችሁን ተመልከቱ። ግድ የለም ተመልከቱ። ይሄ ነገር ከዚህ በፊት አልነበረም። እኔም ላይ አልነበረም። ምልክቱ ሁለታችሁም ላይ ነበረ። እስክትገናኙ ድረስ አልተገለጠም፣ ስትለያዩም አይገለጥም። ይህንን በፍጹም ማመን አልችልም። እውነት ነው። ይሄ በጭራሽ የማይመስልና የማይታመን ነገር ነው። ሁለታችሁም ምንም ነገር ካላያችሁ እንደማታምኑ አውቃለሁ። ኑ ወደ እኔ። አባ እንድታወራቸው እንጂ እንድትነካቸው አልተፈቀደልን። የውሻ ቡችላ እየተሸጠ የሰው ልጅ በነፃ የሚቀበል ሲጠፋ፣ የለማኝ ገቢ ይጠናል፣ የባለጠጎች ባልታየ ይታለፋል። አሁን እኮ መጠናት ተጀምሯል። ይሁና፣ ታሪክንስ ማን ያጥናው? እውነቱንስ ማን ይወቀው? ታሪክ ምናምን ከምትል የምታምረውንና ሁሉ ነገር የሞላባትን ዓለም እያደነቅካት ኖር። አይ ኑሐሚን፣ ዓለም ሳሎኗ እንጂ መች ጓዷ ያምራል ብለሽ ነው? ይልቁንም እቺ ውብና ድንቅ አገርሽን ወቂያትና ያኔ የዓለምን ጓዳዋን ታያታለሽ። ለእኔም ታምር ነው የሆነብኝ። ጉዳዩን በሚገባና በተለመደው መልኩ ነበር የፈጸሙት። ማረጋገጥ ነበረብን። ትሰማኛለህ? እነዚህ ሰዎች እንደ ድመት 7 ነፍስ ነው ያላቸው። ለሌላ ጊዜ ግን እንደዚህ አይነት ስህተት እንድትፈጽም አልፈልግም። የምልህ ገብቷል? አዎ። አሁን የተኛበትን ሆስፒታል አረጋግጠህ ስህተትህን አረም። እንዴት ነው የጤና ሁኔታ ዶክተር?